سبلة انديت انك يرجابات مشتوز تكيلش مغوات تشلالو انا سجلنا ولتني هم بيونم ترغو جنا سرتال دي كوين انديت متش وفو على بالي يلك لجهلنا فكام بنا غراچن ليه قونجا ميستا غبتان لك يدروا سبلة انا متمثلو سوس كسونت ترى سياس وطات مالتين نو سيجارة ماجس تشلالو سرات ياش ازي ماجس اتشي منو ماجس كلكلو غني كو زي تلطفه ماستوكي ايتايني نو ويس للجه حسبه نو فطاري من غور نو بطوات متاس ميست مالتي طاونتي يسيتوش مبت منام تكركاري نات ايدو يهن اندي تاوكش بهيقانو قوم سقلو اي مياسايت غوادنيي የታውን ተርዳታ ፈልጋ ሰው ጥቅማት ቢሮ ሄዳ ነበር እስኪንካ ልጅ ነቀፈ አንቺ ሴትዮ ግን ያንምሻል እንዴ ዛሬም ጤነኛ አይደለሽ የገዛ ልጅህ ማቀፋፍረህ ነው የራሴን አዲስ ህይወት ጀምር ያለው ለምን እንደው መተሽም በጠብጪ አንዱ ሳይጨርሱ ሌላ መጀመራል እንዴ ትቼሽ ከወጣው በኋላ እየጠጣሽ ነው እንጂ በየወሩ ለልጅህ ተቆራጭ ልክ ነበር አሁን ግን አቁመሃል ችግር የለውም አንቺ ብቻ ከዚህ ይጅልኝ እንጂ ከዚህ በኋላ ተቆራጩ አላቋረጥብሽ ይልቅ ለጨርስልህማ ያቺ ያልኩ ጓደኛዬ ሚስትህ ብሮ ስትሄድ ቢሮ ጠረጴዛ ላይ ምን ብታይ ትገረማለህ ያንተንና የሷ ፎቶ የሰርግ ፎቶ በጣም ይገርማል ለካ በሰርግ ነው ያገባው ሲጋራ ባጭስ ግን ደስ ይለኛል ወይ ማጻዳጃ ቤቱ አሳይኝና አጭሽ ልምጣ ለነገሩ ዝልኖር ስለመጣው ቤቱ በደንብ ባዩ አይከፋም ወነተም ብሶብሻል አሁንስ ጓደኛዬ ናት ባልሽ አግብተዋል ብላ ይነገረች ከዛ ምንም ግዜ ሳላጠፋ ለተበደሉ ሴቶች በነጻ ጥብቅና ከምትቆመው ሚስት ሳባ ቢሮ ልጄን ይዤ ሄድኩ ምክንያቱ እኔም ተበዳይ ስለሆንኩ ለባብሽ ነኝት ማልቀሱን ተይኝ ለምን ይሆንሽን አትነግሪኝ ይልጀባት የት እንደዳ ታውቂ? አላቅ ሁለት መሆኑ ባላቅም ሌላ ሰው እንዳገባ ሰምቻለሁ። ማን ነው ሌላ ማግባቱን የነገረሽ? እንዴ ቦሬ ነው። የመጣ ተሳለብኝ። ለዘም ዘለይ ተጠኝ ሄዶ ለሱና ለልጅ ስልኩ ሁሉንም ነገር በተውችን ነበር። ቢያግዘኝ ግን ሁሉንም ነገር ለበተው ሞክር ነበር። መቼ ነው ባልሽ ጥሎሽ የጠፋው? የዛሬ 2 አመት አካባቢ ልጅ ያንድ አመት ልጅ ይያለ በዋደ ቤት ተነይደ ስራ ነበርሽ አልነበረኝም በምድር ነበር የምትተዳደሩት ከሰው እየለመን ከባልሽ ጋር ሀጋይ ጋር ብቻ ነበራችሁ እንዴ አልነበረንም ግን ብዙ ጊዜ አብረን አንድ ቤት ውስጥ ኖረናል እሱን ስታገቢም ሱሰኛ ነበርሽ አዎ ነበርኩኝ ሱሰኛ መሆን ካወቀ በኋላ ትተኝ ሄዷል ለምን ሰው አገባው ብሎ ብቻው ሲማረር ነበር ነገረኝ እስኪ ተሳስቻለሁ አዎ ተሳስተሻል እኔ በሆንም መቼም ጠልቼሽ አላቅም ነበር ለዚያው ነው ብጣሽ ወረቀት ተህልኝ ሌላ መጣ ያገባው ለነገሩ ከኔ ጋርም ይያለ ከሰባ ጋር ተወጣ ነበር አይደል አው ለማንኛውም ወደ ኋላ መመለስ አይጠቅመንም ምን ፈልገሽ መጣሽ አንተን በነገራችን ላይ አሁን ተመልሼ ወደ ሳባ ቢሮ ሄድና ተመልሰን አብረን እንመጣለን እኮ ለምን እዚሁ አብረህ ልኖር ነው ወንድሜ ወው ምን ወንድሜ እዚህ የምታውቂው ቤተሰብ ወይ ዘመድ የለሽ አንድ ወንድም ነበረኝ በአባት ብቻ ብንገናኝ ከተለያየን ጥቂት አመታት ሆነናል ይሁን ጊዜ የሆነ ፎቶ የተነሳ ነው አለ ከተቀምሽ እሱ ልሰጥሽ ይችላል እንዴ እንዴ ተድላ ተድላ ቢጅ ታቂያለሽ እንዴ ቆይ ቆይ እንዴ እሄ ምን አይነት አጋጣሚ ነው እንዴ ታቂያለሽ እንዴ ቆይ ተድላ እኮ ባለቤቴ ነው እውነት ነው በህይወቴ እንዳንቺ አይነት የሚገርም ፈጣጣ ሰው አይቻለቅ ቤተ ለመግባት ከዚህ ውጪ ሌላ ምርጫ አልነበረኝ
እስከመጪ ወንድሜ ሆነህ እንደምትቀጥል ባላቅም ማለቴ ነው። ይሄ በፍጹም ቢሆን ነገር አይደለም። በፍጹም ይሁን ይርሳቸው ነገሮች አሉ ብያት ነው የበጣውት። ስለዚህ እሄድና አብሬያት ተመልሼ እመጣለሁ። ስለዚህ ተመልሼ ስመጣ ድንገት የጠፋችሁ እህት እንዳያት ድንገት ተበልሽ። ቆይ ግን አንቺ እስከመጪ ነው ህይወትሽን ቃቃ አርገሽ ምትኖሪው? አንሳው ምናልባት እሷ ተሆናለች። ሰርፕራይዝ ልትነግርህ ይሆናል። ምን ነው ይሄ ሁሉ ነገር? በህልሜ በሆነ ብዬ ተመኘ። ሄሎ ሳባ እ የምን እህት? አዎ ልክ እንደዛ። ሄሎ ወይ ሆና አስቤ ነው። ተኝታ ነው? አዎ ከልጇ ጋር አረፍ ብላለች። ውይ አስሬ ነው የምታዛጋው ብታይ። ወይ እህት ግን እንዴት እንደምታሳዝን። እሷ እህት ያደለች ተድላ። ይሄንን ካንተ አልጠብቅም። ሱስ እኮ ራሱን የቻለ በሽታ ነው። ታክሞ ደግሞ ይድናል። ቆይ ግን ባሏ አይጎዳት አይበቃትም? ባሏ እንደጎዳት በምን አወቅሽ? ሱሱን እንድትተው ብዙ ጥረት አድርጎ ሳይሳካ ለቀርቶ ቢሆንስ? ህይወቷ እንዲለወጥ የቻለውን ሁሉ እንዳደረገ በምን አወቅሽ? እርግጠኛ ሆነ እንደዚህ ስታወራ እኮ ባሏን የምታውቀው ነው የምትመስለው። እሷን በደንብ አውቃታለሁ። እሱ ግን ምን አይነት አረመኔ ሰው እንደሆነ አታውቅም። ምን አይነት ባል ነው ቆይ ሚስቱ ላይ የፈላ ውሃ የሚደፋው? ምን የፈላ ውሃ? ነግራኝ አይደለም ራሴ ነኝ ያየሁት። ጨካኝ ሰው ነው፣ አረመኔ። ምንድን ነው እባክሽ ያየሽው? ጭኗ በጣም ተጎድቷል። ብዙ ተሰቃይታለች፣ በጣም ብዙ ተጎድታለች። ይሄን እርጉም አግኝቼ ቅጣቱን እንዲያገኝ ካላደረኩ እኔ ሳባ አይደለሁም። ለመሆኑ ስሙን ነግራሻለች? ማለቴ የት እንደሚገኝ። አድራሻውን አልነገረችኝም። ስሙ ግን አበጋዝ ደጉ እንደሚባል ነግራኛለች። የሚገርም ፎቶ እንኳን የላትም፣ እዛው ቤት ነው ጥላ የወጣችው። ግን እሷ ይህን ስለማድረጓ ምን ያህል እርግጠኛ ነሽ? ሰብለን አውቃታለሁ፣ በጣም ተንኮለኛ ናት። ምንስ ያህል ተንኮለኛ ብትሆን ባሏን ለመወንጀል የፈላ ውሃ ላይዋ ላይ ትገለብጣለች? ቆይ ግን አንተ ምን አስበህ ነው? ምን አስበህ? እሱስ ልክ ነሽ። የማስበው ነገር ነው ግራ ይገባኝ። ያምርብሃል፣ አታወርድም። ቆይ ግን ምን አስበሽ? ልጅ አይደል ብታቀውም ችግር አለው? ቆይ እስኪ ንገሪ፣ መቼ ነው የፈላዋ ጭንሽ ላይ ደፈውብሽ? ያኔ ባዶ ቤት ጥለኸኝ ስትሄድ እና የፈላዋ ደፍቼብሽ ነው የሄድኩት። ለልጄ ለገላው የጣድኩት ውሃ ሊደፋበት ስል ደረስኩበትና እኔ ላይ ተደፋ። በጣም አዝናለሁ፣ ግን እኔ ጥፋት ምኑ ላይ ነው? ወይም መጠጠጥተሽ ቢሆንስ አደጋ የደረሰው? ለሰከንድ እንኳን አልኮን ከአፍሽ ተለይቶ አያውቅም። አሁንማ እድሜ ላንተ ጭራሽ ብሶብኛል። ሰብለ ልረዳሽ እፈልጋለሁ፣ ግን በዚህ መልኩ አይሆንም። ቢገባህ እኔንም ልጄንም ገለህን ሄድኮ። ምንም ምርጫ አልተውሽልኝም ነበር። ይህንን ሱስ እንድታይ ስንት ጊዜ መከርኩሽ፣ ሕክምና ጸበል ወሰድኩሽ። አንቺ ግን መልሰሽ እዛው ነሽ። ልጅ ስንወልድ ይሄ ነገር ይቀየራል ብዬ ነበር። ነብሰ ጡር ነሽ እንኳን ተደብቀሽ ጥጪ ነበር። ፈጣሪ ይመስገን ልጅ የጤነኛ መሆኑ። ንገረኝ እስኪ፣ እኔ ነኝ አንተ ነህ ትልቁ በደል ስትፈጽም የነበረው? ለነገሩ በላይ ላችት እያደረግከ አላውቅም ነበር። እና ልትበቀኘው ራስሽን ቀይረሽ የመጣሽው? ምናልባት
እሺ አሁን እንዴት ነሽ ሰብለ? እንንጃ እንዴት ነኝ? ለልጅሽ ሞግዚት ልንቀጥር አስበናል። አንቺ ግን ህክምና ያስፈልግሻል። ማች ታምሜ ነው ህክምና የሚያስፈልገኝ? ሱሰኝነት ራሱን የቻለ በሽታ ነው። ከታከሙት ይድናል። ለዚህ ደግሞ እኔ ልርዳሽ እያልኩሽ ነው። እኔ ምንም እርዳታ ያስፈልገኝ ሰብለ ስስኑም ቢሆን ማቆም ይችላል። አይ ነው ትቻለሽ። ግን ባክሽ እኔም ላግዝሽ። እስከ አንድ ጥያቄ ልጠይቅሽ። ድንገት ሳታስቢ የሆነ ሰው መጥቶ ባልሽን እንዳገባ ቢነግርሽ ምን ይሰማሻል? በነገራችን ላይ አባላቶቻችን ሁሉ ያንቺን ባል ለማግኘት ጥረት እያደረጉ ነው። አትልፉ በያችሁ። አልገባኝም። ቆይ ስለ ባልሽ የሰማሽው ነገር አለ እንዴ? የለም። እና ለምን አትልፈዋልሽ? ምክንያቱም ስለማታገኙት። የባልሽ ፎቶ ቢኖረን እኮ በጣም ጥሩ ነበር። ማግኘት የምችይበት መንገድ የለም? ባልሽን ነው የሚመስለው። ምን ማለቴን? ወንድሜ ይመስላል። በነገራችን ላይ ተላ ቤቢዬ በጣም ነው የወደደው። ሲያቅፈው ራሱ በፍቅር ነው። በእርግጥ ጊዜው ገና ሊሆን ይችላል። ግን ልጅ አልሞከራችሁ? እየሞከረን ነው። ግን እንዳልሽ ጊዜው ገና ሊሆን ይችላል። ወንድሜ ምን አይነት ባል ነው? እስኪን ገሪኝ በእናትሽ። ውይ ታድላዬ፣ ምን አለፋሽ? የጸሎቴ ስምረት በዩ። ይገርማል። ምኑ? እዚህ ዓለም ላይ ምን የማይገርም ነገር አለ? እኔ ጣፋጭ እስኪ አንቺ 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 ቅመም ነሽ። እውነትም ሰብለ ያለችው ነገር እውነቷን ሳይሆን አይቀርም። ሰብለ ምን አለች? አባት እንኳን እንደ ተድላ ይንሰፈሰፍለትም ብላለች። ቆይ ግን እሷ ሌላ ቦታ ሆና መርዳት አንቺ ማለት ሌላ ቤት ተከራይተንላት አልገባኝም። ቆይ እዚህ ምን ሆነች? በዛ ላይ አጠገባ ሆነን ልንረዳት እንደሚገባ አዘንጋ እንጂ በዛ ላይ እህት አይደለች እንዴ? ሳብሊ ትንሽ አረፋትም ነበር። ዱካኩ ሲያስተኛ አይደል እንዴ? ዱካክ ደግሞ ምንድን ነው? ይሄ ልጅ በሰላ ነው የጣው ልበል? አይገርም እስካሁን ልብ ብያላየሁትም ነበር። ሳብለ ስላንቺ ያወራን ነበር። ስለኔ ምንድን ነው የምታወሩት? እንዴ ሰብለ መጠጡን ከየት ነው ያመጣሽው? ተድላ ነው የገዛልኝ ደብቆ። ሶሪ ወንድሜ፣ ከሚስት መደበቅ አልቻልኩም። እውነቷን ነው። በጣም ስታስቸግር የምላርግ። በጣም ታሳፍራለህ ተድላ። ጭራሽ እንደማገዝ ታባብስበታለህ። በያምጭ መጠጡን አንቺ። ቆይ አንቺ ምንድን ነው ችግርሽ? በአንቺ ገንዘብ አልገዛሁትም። ብጠጣው ምንድን ነው ችግሩ? ለልጅሽ ስትይ ሁሉን ነገር እተዋለሁ ብለሽ ቃል ገብተሽ ነበር። አዎ ብዬሽ ነበረ። ስታስቢ በቀላሉ የሚተው ይመስልሻል? ጊዜ ይፈልጋል፣ ጊዜ ይፈልጋል። ስለዚህ ጊዜሽ እንደውም በሌላ ነገር ታሳልፊያለሽ። እኔ የምለው ለምን ሶስታችን ከከተማ ወጥተን ፈታ እንልም? ውሃ ልንበራጭቅ ነው? እኔ አልሄድም። ከፈለጋችሁ ሁለታችሁ ሄዳችሁ መዝናናት ትችላላችሁ። ቆይ ግን እኔ ምንድን ነኝ ለእናንተ? የኔ ቆንጆ እባክሽ አንቺ እንደዚህ አትሁኚ። ለእኛም እኮ እህታችን ነሽ። እህትሽ አይደለሁም። የዚህ አረመኔ እህት መሆን አይችልም። ወንድምሽ ነው አረመኔ ነው የምትይው? አሁን መጠጡ ስጭኝ፣ መጠጡ ስጭኝ። በቃችሁ። የኔ ሲቅር ሳባ በእኛ ምክንያት እንዲህ ስትሰቃይ ትንሽ እንኳን አታሳዝንሽ? ስጀምር አንተ ለሰው ታዝናለህ እንዴ? እኔ እኮ ጥፋቴን አልካድኩም። ጥፋትን ይህንን ሁሉ በደል ጥፋት ብለን ልታልፈው ነው? እሺ ምን ላድርግ? በእኔ ፊት ጉድህን ሁሉንም ለሳባት ነግራታለህ። ምን ነው ስታደርገው ያልፈራኸው? ለመናገር ፈራኸው? ለራሴ አስቤ አይደለም፣ ግን ሳባ በጣም ትጎዳለች። እውነት አንተ ለሰው አስበህ ነው? ከዚህ ውጭ የፈለግሽውን ጠይቂ። ከፈለግሽ ልጅ እኔ ጋር አድርገሽ መሄድ ትችያለሽ። ተው እንጂ። ከዚያስ? እኔስ? ለአንቺ ከፈለግሽ ቤት ልከራይልሽ፣ በየወሩ የማይቋረጥ ተቆራጭ ላድርግልሽ። በመጠጥ ፈንድቼ እንድሞትልህ ነው? እኔ መጠጥ ጠጪ አላልኩሽ። ሁሉንም በፈቃድሽ ነው የምታደርጊው። አየህ አይደል? ሚስትህን እንኳን እኔ ለማዳን የተሻለ ታደርጋለች። አንተ ግን መቼም አትለወጥም፣ ሁሌም እዛው ነህ። እሺ ምን አደርግ ነው የምትይኝ? እኔም እኮ የማደርገው ነገር ግራ ገባኝ። በዚህ በኩል ሚስቴን እየዋሸኋት መኖር ያስጨንቀኛል፣ በዚህ በኩል ደግሞ አንቺን።
እንዳዝንልህ ነው? ካዝንኩብ እኮ ቆየው። ብታውቀው ልድገምልህ። አባቴ ካጣሁ በኋላ ነበር የመጠጥ ሱሰኛ የሆንኩት። አባቴ ለእናቴ ባል ብቻ አልነበረም፣ እናትም ጭምር ነበር። እሺ አሁን ለምንድን ነው የምትነግሪኝ? ነብሷ ይባራትና እማዬ ኃይለኛ የአልኮል ሱሰኛ እንደነበረች ነግሬሃለሁ። መጠጥ ካልቀመሰች እጇ ብቻ ሳይሆን መላ ሰውነቷ ነበር የሚንቀጠቀጠው። ሳባ እውነቷ ነው፣ ይሄ በሽታ ነው ያለችው። ግን እኮ እኔም ከዚህ ሱስ እንድትወጪ በደንብ ላገዝሽ ሞክሬ ነበር። እንደ አባዬ ግን እስከ መጨረሻው አላስታመምከኝም። አባዬ እማዬ ደም ተፍታ እስከምትሞት አጠገቧ ነበረ። አስታውሳለሁ ሕክምና ሞክሮ አልሳካ ሲሉት ከመጠጥ እንድትርቅ አስራት አብራት ያነባ ነበር እንጂ እንዳንተ ጥላት አልሄደም ነበር። እሺ እኔ እንዳንቺ አባት ጠንካራ አልነበርኩ። አዎ አልነበርክም። የኔ ሲቅር የገዛ ልጅህ ትተህ ግን መሄድ እንዴት አስጨከነ? በስካር የሆነ ነገር ታደርገዋለች ብለህ እንዴት አልሰጋህም? ግን እኮ ለልጄ ተቆራጭ እልክ ነበር። አስሬ ተቆራጭ አትበለኝ። ገንዘብ ብቻ መድኃኒት የሚሆን ይመስልሃል? ለልጅም ሆነ ለእኔ ሰው ያስፈልገን ነበር፣ ሰው። እሺ ይቅርታ፣ ያለፈውን መልሼ ማስተካከል ባልችልም ይቅርታሽን አትፈጊ። ታውቃለህ፣ ያች ያልኩ ጓደኛዬ ለእርዳታ ሳባ ጋር ሂዳ ያንተና ሳባ የሰርግ ፎቶ አይታ ስትነግረኝ የጨለልኩ መስሎኝ ነበር። ይህን ያክል ጨክነ እኔ ትተኸኝ ትሄዳለህ ብዬ አላሰብኩም ነበር። ነግሬሽ የለ ሁሉ ነገር በፍጥነት ነው የሆነው። በእርግጥ በፍቅር ብዙ ጊዜ ቆይታችሁ ነበር። ሰካራማ ሚስትን አራት ልጅ በባዶ ትተህ አለመታይ ነበር። ገንዘብ ልስጥሽ? የት ያመጣው ገንዘብ? እኔ ሳቀህ ከደሞዝ ውጪ ሌላ የምታገኘው ገንዘብ የለህም ነው? ከሚስት ልትለምን ነው? ከየትም ላምጠው? አንቺ ምን አገባሽ? እንግዲያው 1,000,000 ብር እንድትሰጠኝ እፈልጋለሁ። ምን? ጉድህን ዘርዝሬ ሳልነግራት 1,000,000 ብር ትሰጠኛለህ? እንዴ! እንዴት ማለት? ወይ እንዴት ልክም እንዳለኝ ሰብ ተኝታለች እንዴ? ቤቢ ስንሰራና? አዎ በልቷል። እህት መጠጥ እንዳትጠጣ ጠብቃት ብዬክ ነበር። ሳባ ሲመስለኝ ማውራት አለብን። ምንድን ነው የምናወራው? ይልቅ ሳልነግርህ የሰብለን ባል እኮ አገኘ ነው። ምን? ቆይ እንዴት? ከፖሊስ ጋር ተባብረው አባሎቻችን እየፈለጉት ነው አላልኩ? አንድ ሚስቱ ላይ ጥቃት አድርሶ የተሰወረ አበጋዝ ደጉ የሚባል ሰው ፖሊሶች ተከታትለው እንደያዙት ሲያሳውቁን እኛም ሄደን ነበር፣ ግን እስካሁን አላመነም። እንደውም ሰብለ የምትባል ሴት አላቅም አላለ። እንዴ አብደሻል እንዴ ሳባ? ቆይ የተሳሳተ ሰው ቢሆንስ የያዛችሁት? እሱንማ ያው ራሷ ሰብለ ትለይልን የለ። ህፃን ልጅ እንዳለው እኮ አልካደም። እድሜውን ሲጠየቅ አላቀውም አይልም መሰልክ። አይገርምህም? ይህም እኮ አባት ተብሎ ይጠራል። ሰብሊ፣ ለአንቺ የሚሆን ጥሩ ዜና አለኝ። ባለቤቶች ተገኝቷል። ፖሊስ ጣቢያ ምን አለሽ? ምን ይሉኛል? እሱ እንዳልሆነ መስክሬ መጣሁ። መቼ ነው ቆይ ድራማ የሚያቆም? የጠየኩህን 1,000,000 ብር ትተዛገጅልኝ፣ ከዛ በኋላ ከዚህ ቤት ከነ ልጄ ውልቅ እልልሃለሁ። ያን ያህል ገንዘብ ማግኘት አልችልም። ልጄን ስጭኝና 300,000 ብር ልፈልግልሽ። በ300,000 ብር ልጄ እንድሸጥልህ ፈልገህ ነው? ቤቢ ከአንቺ ጋር መኖር አይችልም። ይህንን ያኔ ጥላው ስትሄድ ነበረ ማሰብ የነበረብህ። አሁን ምን ተገኝቶ ነው አባት አባት ልጫወት ያልኩ? እሺ 400,000 ብር ላድርግልሽ። ገንዘብ ከየት ልታመጣ ነው? ምን ያገባሻል? ደግሞ ራስሽ አይደል እንዴ ከየትም ማምጣ ያልሽ? ትሰማኛለህ? ያለ ልጅ የትም አልሄድም። በዛ ላይ ገንዘቡ ያንሳል። 400,000 ብር ነው ለመጠጥ የሚያንስ? አዎ 400,000 ብር ለመጠጥ ያንሳል፣ ለሱሲ ያንሰኛል። እሺ 500,000 ብር ላድርግልሽ። ልጄ ከኔ ጋር ይሆናል። ነገርኩህ እኮ ልጄ ሳልይዝ የትም ልቅልቅ አልልም። አለበለዚያ ሁሉንም ለሳባ ነግራትና ምናልባት አንተ ጎትታ ታስወጣ ይሆናል ከዚህ ቤት። እባክሽ እንደዚህ አታድርጊ። ንገረኝ እስኪ፣ ለመሆኑ ከየት አምጥተ ነው ያን ያክል ገንዘብ የምትሰጠኝ? እስከ ዛሬ ከሚስት የደበቅከው ገንዘብ አውጥተህ ልትሰጠኝ ነው? መጀመሪያም ገንዘብ ከሆነ ፍላጎትሽ ይህን ያለ ርቀት መሄድ ምን አስፈለገ? እሱማ በኋላ ሀሳቤ ቀየርኩ እንጂ ልበቀልህ ነበር አመጣጤ።
ስለዚህ ልጄን ታይልኝና ገንዘብሽን ይዘሽ ሂጂ። ቢያንስ ላስብበት። ምንድን ነው ምታስይበት? እንዴ አሁን ያለውን ነገር ወሰነሽ ንገሪ። የሞባይል ቻርጀር እኮ አይደለም ልጄ ነው አንስቼ ልሰጠ። ሰላም ነሽ? ለሰራ ፈቅድሽ ነው? እንዴት ነው ተጠራ? እስቲ አረፍበል። ሻይ ቡና ምን ልዛዝለ? ወተ ለምን ምሳምበላ? ለዛም ይሁን ጊዜ አለኝ ብለህ ነው? ታውቆሻል ግን ያለ ምንም ደሞ ስቀንም ለሪትም እየለፋሽ። ተዋት አድላ። አሁን እነት የሰብለን ፈገግታ ከማየት በላይ ደሞዝ አለ? እሱ ስልከነሽ። በፍጥነት ኢየሱስ ማገገቢያ ጣቢያ መግባት አለባት። በውድም ቢካለች ለልጇ ስንል የግድ እናደርጋለን። ግን በግድ አይከብድ? የሚከብደው እሷን እንደዚህ ተበላሽታ ማየት ነው። በርግጥ ልጅቷ የግድ ሰው ያስፈልጋታል። ቤቢ ግን እንዴት ነው? የቤቢ ሞግዚት እየተንከባከበችው ነው? እስካሁን ደና ተመስላለች። ግን ለሰብለ በጣም ብዙ ነገር ያረክሽላት። ምን ማደርገው ለሰብለ ሳይሆን ለሰው ልጅ ነው። እኔ ምንሽ የሆነ ገንዘብ ይኖርሻል እንዴ? የሚመለስ? የምን ገንዘብ? ለምን ፈልጋው ነው? ስራውን ላስፋፋበት ፈልጌ ነው። 1200 ብር ካለሽ ያን ያህል ገንዘብ ከየት አመጣለሁ? ገበያን ታውቀው ይላል እንዴ? አያው ያስቀመጥሽው ገንዘብ ካለ ብዬ ቢኖር ካንተ ከባለ እኔ ደብቃለሁ ነው ወይስ አንተም ትደብቃለህ? ምን ይያልሽ? በደብቅ እሱ ላውጥቼ አልጠቀም። በትክክል ግን ገንዘቡን ለምንድን ነው የፈለከው? ለስራ ነው። ምን ነው አላመንሽኝ? አይ ስራ ደና እየሄደ እንዳለ ነው ማቀው። አብረን መሳብን በላ ግን ደስ ይለኝ ነበር። ስራ ላይ ነኝ። አንቺ ግን ደና ነሽ? ደና ነኝ። ምን ነው? አይ ፊትሽ ግን ልክ አይመስል። ለማንኛውም ደና ወይ? በልሽ ደና ወይ? የት ነው ያረክሽው? ምን እየፈለግሽ ነው? ምን እንደምፈልግ ማታውቂያለሽ? አንዴ ብቻ በእናትሽ ፍትህ ይልስጥሽ። አይሆንም የኔ ቆንጆ። ከሱስ ጋር ተላምዳሽ እንደኖርሽ ሁሉ ያለ ሱስ ደግሞ ተላምዳሽ መኖር አለብሽ። ለልጅሽ ስትይ። እሺ እሺ፣ ለልጅሽ። አዎ ለልጅሽ ስትይ። በቅርቡ ደግሞ የሱስ ማገገሚያ እንደምትገቢ ታውቂያለሽ አይደል? እሺ ገባለሁ። ግን እባክሽን አንዴ ብቻ። የለም ምንም የለም። ቤት ውስጥ ከውሃ ውጪ የሚጠጣ ምንም ነገር የለም። ጥሩ እንግዲያው ብር ስጭኝና እዚህ አካባቢ ያለ ግሮሰሪ ገዝቼ ልምጣ። ብር የለኝም። ቢኖረኝም ለመጠጥ የሚሆን ገንዘብ አልሰጥሽም። እንዲያው አትስጭኝ አትስጭኝ። ታዩ ከራሱ ጋር ሂጅ እቀበለዋለሁ። ልቀቅኝ። ለምንድን ነው የምትይዝኝ? አስረሽ ታስቀምጪኝ ነው? ይባል ስለምሽ ነው አንቺ። አልቻልኩም። እኔም እኮ መውጣት ፈልጋለሁ ግን አልቻልኩም። አይዞሽ፣ ሁሉም ሰው ያሰበውን ሁሉ ማድረግ ይችላል። ካሰብሽበት ደግሞ አያቅትሽም። አግዝሻለሁ። አይዞሽ። ሳባኒ ለዋዳ እየለፋች ነው። በቅርቡ ማገገሚያ ጣቢያ ልታስገባኝ። ለነገሩ በዚህ ከቀጠልኩ እዚሁ ራሱ ማገገሚያ ይቀር። እዚህ የሚባል ነገር የለም። የጠየቅሽን ገንዘብ አዘጋጅቼ ይሻል። 400 ልጃችን እዚህ እባክሽ እናትከረክ። ልጃችን እዚህ ይቆያል፣ ግን እኔ የምፈልገው 500 ሺህ ብር ነው። ወይ ገንዘቡን ምን ልታደርጊው ነው? ገንዘብ ምን ልታደርጊ ነው ይባላል እንዴ? በዛ ላይ ስሶኛ መሆን ያትርሳ እንጂ ማገገቢያ ጣቢያ ልገቢ አይደል እንዴ? ብቻ አንተ ገንዘቡ ስጠኝ እንጂ ከዚህ እልም ብዬ ነው የምጠፋለን። አገግሜ በወጣ ለአንተ አደጋ መሆን አይቀርም። እሺ 500 ሺህ ብሩ እሰጥሻለሁ፣ ግን ልጅ አለኝ ብለሽ እዚህ እንዳትመጭ። ለነገሩ ሳባ የመሰለች እናት አለች። እኔ የምልህ ለእኔ ግድ የለህ ማለት ነው? ማለት ሚስትህ እኔ ልታድነኝ ስትሞክር አንተ ደግሞ ሙችበት ብለህ ገንዘብ ልትሰጠኝ መሆኑ ሳቅ ገርሞኝ ነው። ከዚህ ውጭ ሌላ ምርጫ ነበረኝ? እኔ ግን ሁለት ምርጫ አለኝ።
ወይ ልጅሽ እጪ ገንዘብ ጠጥቼበት እንደናቴ ዳም ተፍቼ ሞታለሁ ወይ ደሞ ማገገሚያ ገብቺ እንዳድስ ተፈውሽ መውጣት አንተ የትኛው ትመርጥልኛለህ ሶስተኛው ከዚህ ሂጂና የራስሽን ህይወት መስርች እኔንም ልጅንም ተይኝ ሳባንም ጭምር እሷን መርሳት አልችልም ምክንያቱም እሷ ሰው ናት እናንተ አውሬ ምን ያልሽ ነው ለማንኛው የጠየቅኩን ገንዘብ አዘጋጅተልኛል አዘጋጅተ የሰጠሁሽ ገንዘብስ? አሁን የምሄደው ወደ ማገገሚያ ክፍል ነው። እሺ በቃ በላይ ላይ ተደር መመስረትን ሳይንስ የገዛ ልጅህን በ500,000 ብር ገዛው አይደለ? እንዴ ምን ማለት ነው? ምን ይያልሽ ነው? ሶስተኛ ትዳር ካለ የደበቅካትን ገንዘብ ካለ ብዬ ንብረትህን ፋይልህን ስበረብር ያገኘሁት የባንክ ቡክ ነው። ነገር እኮ ነግራኛለች ከሷ ጋር ያለህ ነው ለካ ከኔ ጋር ትዳር የመሰረትከው ለውም ልጅ ያለህ በዚያ ላይ ያንተ ንገዛ መተሻ ሚስት ያለህ ቆይ ግን እንዴት ነው ያልጠረጠርኩ ቆይ እንዴት ነው ያመንኩ ትዚ ለሃል ሁለት ምርጫ ኑረኝ መምረጥ አቃተኝ አልኩ ዋሽቻለሁ መጀመሪያውን መዳን ምርጫ ነበር አሁንቴ ያልኳት ወዳጄ ሆና አድናኛለች መጀመሪያ ወደዚህ ቤት ስመጣ በሚስት ፊት ላዋረድህ ነበር እንደዛ ቢሆን ይሻል ነበር አንተ የተረገምክ ለነገሩ አሁንም ተዋርደሃል እቀህን እየበረበርኩ ይሄን ቡክ ሳገኘ ደሞ ሐሳቤ ቀይሬ ለምን አስፈራርቼ ብሩን አልቀበልም ብዬ አሰብኩ ወይኔ ለካ ትልቁ ታጠቂ ራሴ ሆኜ ነው ለሌላ ስቀላከለኝ ኖርኩት ግን አልቻልኩም ሳባ ያንን ሁሉ መልካም አድርጋልኝ ለጥቅም ስል ለአውሬ ትቻት መሄድ አልቻልኩም ምናልባት በተቀበልኩትን ገንዘብ በሱስ ራሴ ላጠፋበት እችላለሁ እዚህ ግን ህይወት አለ እዚህ ሰው በሚያስፈልግ ጊዜ ፈጥኖ የሚገኝ ሰው አለ ሰው መሆን ስለስተማርሽኝ በጣም አመሰግናለሁ ሳባ ሁለታችንም ላይ ወንጀል ሰርቷል ባላችንን እንከሰዋለን ምን ጊዜም ፍትህ መጀመር ያለበት ከቤት ነው